ገና በስድስት ዓመቱ ቤተመንግስት የረገጠው ያረገጠው ክቡር ጠቅላይ ዶክተር አብይም ይሄ ልጅ ልጅ ሆኖ ማደግ አለበት ይሄ ልጅ ለሀገር ለኢትዮጵያ ለእናቱ የሚጠቅምና ካስት ጭንቅላት ያለው ልጅ ነው የኔ ልጅ አድርጌ ላሳድገው ቃል ገብች ያለሁኝ ብለዋል ጠቅላይ ሚኒስትራችንም ማለት ነው ሰላም ጤና ይስጥልኝ ውድና እየተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ለዚህ ቻናል አዲስ ከሆናችሁ ሼርና ላይክ ሰብስክራይብር በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ የዛሬ ቪዲዮ ሶሞኑ ዶንኪ ዩቱብ ላይ ከቀረበ በኋላ በጣም ዝነኛ በጣም ታዋቂ የሆነው ትንሹ ህፃኑ ገና የስድስት አመቱ መንሱድ ነው ማለት ነው መንሱድ እንግዲህ ሀገሩን ኢትዮጵያ ይርጋ ጨፌ እናቱን በአንድ ሳምንት ውስጥ አነጋጋሪ አድርጎ ያስጠራ ገና አንድ ፍሬ ልጅ ነው ማለት ነው እኔ በቅድሚያ እግዚአብሔር አምላክ በጥበብ ያሳድግህ ማለት እፈልጋለሁኝ ይህንን ጣፋጭ አንደበትህ ሳይቀየር አድገህም በዚሁ እንድትቀጥል ምኞቴ ነው እናቱ እንግዲህ እንዳለችው ከሆነ መንሱትን ዶንኪ ዩቱብ ላይ ከቀረበው በኋላ በርካታ ታዋቂ ታዋቂ አርቲስቶች ሰፈራችን እየመጡ ይርጋ ጭፌ እየጎበኙት ነው ለእኔም በርካታ ስጦታ እያመጡልኝ ነው እጅግ በጣም አመሰግናለሁኝ ትላለች የመንሱድ እናት የመንሱድ እናት እንግዲህ ከዚህ በፊት አንድ ልጅ ማን ነው የሚባል ዩቱበር ኢንተርቪው አድርጓት ነበረ መንሱድ በጣም ትልቅ ጭንቅላት እንዳለው ህልሙ ትልቅ እንደሆነ እንግዲህ ዶንኪ ዩቱ ላይ ራሱ ሲናገር የነበረው የአየር የአየር መንገድ ኮማንዶ ሆኜ ኢትዮጵያን ስሟን ማስጠራት እፈልጋለሁኝ ያለ ጀግና ህፃ ልጅ ነው ማለት ነው በዚህ እድሜው ይሄንን ካሰበ ገና ሲያጥቅ ምን እንደሚያደግ እግዚአብሔር አምላክ ራሱ ይወቀው ከመንሱድ ግን አዲስ አበባ ውስጥ አስባልት ላይ ቁጭ ብላችሁ ፀጉራችን ፈርዛችሁ እዚህ እዛ የምትሉ ወጣቶች ምን ተማራችሁ ከዚህ ህፃ ልጅ ምን ተማራችሁ አስባልት ላይ ቁጭ ብላችሁ የምትሰርቁ ወጣቶች ምን ተማራችሁ መንሱ እንግዲህ አይደለም ለህፃን ልጅ ሊያስተምር አይደለም ለትልቅ አዋቂ ሰዎች ራሱ የሚያስተምር ብቁ ጭንቅላት ያለው ልጅ ነው ይሄ ልጅ በዚህ ጭንቅላቱ በእውነት አንዳንድ ልጆች አሁን ላይ አንዳንድ ቲክቶክ ላይ ይሄ በተለይ ፌመስ ከሆነ በኋላ አንዳንድ ቪዲዮዎች እያወጡ ሲሳደብ የሆነ ስድብ ያስተምረውት እክሌ እንደዚህ ነው እክሌ እንደዚህ ነው እያለ ሲሳደብ ምናምን ስነ የሌለው ቪዲዮ እየለቀቁበት ነው እና እባካችሁ ያለፈው በቃ የእናንተ ውሎ ይሄ ህዝብን አይጠቅምም የምትሉት ቪዲዮ ሼር ባታደርጉበት ጥሩ ነው እኔ አንድ ሁለት ቪዲዮዎች ሰምቼ ያለሁኝ እንደዚህ እንደዚህ እናት እንደዚህ ምናምን ብሎ ሲያስተምሩ ስድብ ማለት ነው ጥሩ አይደለም ይሄ ልጅ በጣም ትልቅ እና ሰፊ ጭንቅላት ያለው ልጅ ነው ኢትዮጵያን ወደፊት ስሟን ያስጠራል ተብሎ በጉጉት የሚጠበቅ ህፃን ልጅ እና እባካችሁ ያልሆነ ቪዲዮ አታሰሩት ማለት ፈልጋለሁኝ እርግጠኛ ነኝ ደንኪ ዩቱብም ደግሞ ድጋሚ እንዲያቀርበውም አልጠራጠርም እንግዲህ ሶስት ሚሊዮን ከምናምን አልፈዋል የመጀመሪያው ይመስለኛል ሪከርድ ሰባሪው ማለት ነው ደንኪ ዩቱብ ላይ በጣም በርካታ ህፃናቶች ሶስት ሚሊዮን ምናምን ያለፉ አሉ ግን ከቆየ በኋላ ነበረ የመንሱድ ቪዲዮ የዛሬ ሳምንት ነው የተለቀቀው እንግዲህ የዛሬ ሳምንት ሰኞ ተለቆ ሶስት ሚሊየን ከምናምን ታይቷል ማለት ነው ስለዚህ ይሄ ልጅ ምንድን ነው ፌመስ ነው ታዋቂ ነው ቪዲዮ በተደጋጋሚ እየታየ ነው እኔ ራሱ ስንት አይቼ ያለውን የሱ ቪዲዮ ማለት ነውና ያልሆነ ቪዲዮ እባካችሁ እንዳታሰሩት በዚህ ጣፋጭ አንደበቱ ጣፋጭ ነገር ይዞልን እንዲመጣ ተስፋ አደርጋለሁኝ ያሬት ነጉም እንግዲህ ክሊፕ ያሰሯል የሚባልም የሆነ ትንሽ ነገር አለ ለምን ልጁ ጭፈራ ይችላል መወዛወዝ ቴካንዶ ስለሚሰራ ውዝዋዜም ስለሚችል ይሄ ልጅ እርግጠኛ ነኝ ያሬድ ነጉም የሆነ ነገር እንደሚያሰራው አልጠራጠርም የአሬድ ነጉ ደግሞ ትልቅ ስጦታ ትላንትና እንዳበረከተለት ተነግሯል ማለት ነው ግን ይፋ አልተደረገም ያው አንዳንድ ሰዎች ይህን አድርግ ያለሁኝ ይህን አድርግ ማለት የማይፈልጉ ሰዎች አሉና የአሬድ ነጉ ግን ያቅሙ ለእናቱም ለእሱም ስጦታ አበርኩ ፎቶ ብቻ አይደለም አንዳንድ ኮሜንቶች እያየሁኝ ነበረ ፎቶ ብቻ ነው ወይስ እናቱ ነረቶ ነው ምናምን የሚባል ኮሜንት እያነበብኩኝ ነበረ ማለት ነው ነው አይደለም ለእናቱም ስጦታ አብርክተዋል ግን መናገር አልፈልገም እና ባካቸው አንዳንድ ያልሆነ ኮሜንት የምጽፉ ሰዎች መጀመሪያ ተረጋቡ። ተረጋጉ እና መንሱ ላይ እንግዲህ በትልቅ ነገር እንጠብቀዋለን እርግጠኛ ነኝ ወይም እሸቱ ራሱ ቃል ገብቶ ለራሱ ሊያሳድቀው ሳይወስዶ አይቀርም ምክንያቱም ይሄ ልጅ ፌመስ ነው ታዋቂ ነው በዛ ላይ ደግሞ አንድ በቱ እንዴት እንደሚጣፍጥ የተሻለ ትምህርት ቤት እንደሚገባ አሁን የሚማረው እንግዲህ የመንግስት ነው የግል ትምህርት ቤቶች ምን እየሰራችሁ ነው ይህንን ልጅ ወስዳችሁ አሳድጉት ይሄ ልጅ የሰው እርዳታ የሚፈልግ ልጅ ነው እና ገና ለምን ህልሙ ትልቅ ስለሆነ አንደኛ ነገር ሁለተኛ ነገር ደግሞ ጭንቅላቱም ሰፊ ስለሆነ ትልልቅ ሚዲያ ድርጅት ያላችሁ ሰዎች ትምህርት ቤት ያላችሁ ሰዎች ይሄ ልጅ ብትረዱትና ብያድግ ኢትዮጵያን ስማን ቢያስጠራ ደስ ይለናል እሸቱም ደግሞ አለማድነቅ አልችልም በእውነት እሸቱ ላይ ባይቀርብ ይሄ ልጅ ዝነኛም አይሆንም ነበረ እናቱን በሱ ስም አትጠራም ነበር ሀገሩን እንዳሱ ጌዲዮን አሁን እኔ አቋለሁኝ ርጋ ጨፌ ጌዲዮን ማለት ነው ግን ይህን ያክል አልነበረም ና ጨፌ ያፈራችሁ ትንሹ የስድስት አመቱ አንደበተ በተጣፋጩ ልጅ ነው እና እርጋ ጨፌ ያላችሁ ሰዎችም አለማመስገን አይቻልም ለምን ከሶስት አመቱ ጀምሮ አንድ ልጅ የመጣ እየወሰደው ስፖርት እያሰራው ውዝዋዜ እያሰራው መድረክ ላይ ደግሞ እያሳተፈው ለእናቱ ገንዘብ ይዞ እየመጣ እናቱ እንግዲህ የምትተዳደረው እንጨት ከሰል ሎሚ ቡርትካን ምናምን እየሸጠች ነው እና የሆነ ቪዲዮ ላይ ቀርጨብ አድርጎ አሳይተውን ነበር በእርግጥ አሉ በጣም በርካታ እናቶች እንዲህ እየሰሩ ከሰል መስለው ከንፈራቸው ደርቀው እግራቸው ደርቆ ልጃቸው የሚያሳድጉ በጣም የኢትዮጵያ እናቶች እኮ በእውነት ክብር ይገባቸዋል እኮ ኢትዮጵያ ውስጥ እኮ በጣም ጀግና ጀግና እናቶች እኮ ነው ያሉን ማለት ነው በእውነት ነው ምላችሁ ሌላው አለም ላይ እኮ እንደዚህ አይነት እኮ እናት የለም እኮ የተደላደለ ኑሮ ነው የሚኖሩት ልጁም ተደላድሎ ነው የሚያድገው ሌላው አለም ላይ ማለት ነው ኢትዮጵያ ግን አንዲት እናት እንጀራ የሰው ቤት ልብስ አጥባ ብዙ ዋጋ ከፍላ ነው ልጇን የምታሳድገው ማለት ነው እና እንግዲህ እናቱን እያሳደገችው ያለችው ለዛውም አንድ ቤተሰብ አይደለም ሁለት አይደለም ዘጠኝ ቤተሰብ ነው ማለት ነው እና በጣም ጎበዝ በጣም ጠንካራ እናትናት እግዚአብሔር አምላክ በዚህ ልጅሽ እንዲያሳረፍሽ ምኞቴ ነው እንግዲህ እሱም ህልሙ ትልቅ ነው ለእናቴ ቤተሰርቼ ለእናቴ ፎቅ ሰርቼ አስተዳድራት አለሁኝ ያለውን ነገር እግዚአብሔር ያደርግለት ማለት እፈልጋለሁኝ ከመንሱዴ ደግሞ አንድ በጣም የገረመኝና በጣም የደነቀኝ ነገር ጧት ጧት ሲወጣ የአያቱን ጉልበት ስሙ አያት የመርቀኝ ብሎ ከቤት ይወጣል የሚባል ነገርም ሰምቻ ያለውን እንግዲህ አስባችሁታል በዚህ ዘመን እኮ ልጅ በጣም ከባድ ነው በነገራችን ላይ ትንሽ አሁን ኢትዮጵያ ያሉ ህፃናቶች ይሻላሉ እንጂ ሌላው አለም ላይ ልጅ ማሳደግ አሁን በጣም ሰቀቀን የሆነበት ጊዜ ላይ ነው ያለው ልጅ አይታዘዝም ልጅ እያየእና እየሰማ የሚያድረው ኢንተርኔት ላይ ነው ስለዚህ በጣም ከባድ ነው እና ክብር ለኢትዮጵያ እናቶች ክብር ለአለም እናቶች ይሄ ልጅ እናቱ እንግዲህ በስነስርአት አሳድገዋለች አንድ ሁለት ደግሞ ከቤት ሲወጣ እናቴን አስፈቅዷት እናቴ ሳታስፈቅዷት መውጣት አልፈልግም አስባችሁታል ቤት መጥተው አስፈቅደው ምናምን ነው የሚወስዱት ልጁን ማለት ነው እንግዲህ መንሱዴ ታዋቂ ሆነሃል ፌመስ ሆንሃል ከአንተ በጣም ብዙ ወጣቶች ና ብዙ ህጻናቶች እንደሚማሩ አልጠራጠርም በተሌ በተለ በእውነት ወጣቶች ማለት ነው በዚህ ዘመን እኮ ሚዲያ ላይ በጣም ብዙ ስራ እየተሰራ አዲስ አበባ ውስጥ ብትሄዱ በጣም በርካታ ወጣቶች ድንጋይ ላይ ቁጭ ብሎ ነው የምታገኟቸው እንዴ ምን እየሰሩ ነው የሚተዳደሩት ብላችሁ ስጠይቁ እየሰረቁ የሚባልም ታሪክ አለው እና እናንተ ወጣቶች ከመንሱዴ ተማሩ ከመንሱዴ ተምራችሁ ሱር ሶሻል ሚዲያ ስሩ ቲክቶክ ላይ ዝም ብላችሁ ጊዜያችሁን ከምታቃጥሉ የራሳችሁን ቪዲዮ ስሩ ዩቱብ ላይ የራሳችሁን ቪዲዮ ስሩ ብትሰሩ ትጠቀማላችሁ ሌብነት ደግሞ ይጠፋል ማለት ነው ኢትዮጵያ ውስጥ አሁን ሌብነት በጣም የበዛ በእውነት ሰው ሰው አያምንም በፊት አሁን ኮሮና የገባ ጊዜ ሰው መሳም ነበር አይደል ማናምነው ምንፈራው ያስይዘናል ወይ ደግሞ ምን እያለን እንፈራ ነበር አይደል አሁን ደግሞ አዲስ አበባ ውስጥ ወይኔ የቱ ጋር ምን አደረጉኝ እንዴት አደረጉኝ እያላችሁ ነው የምትወጡትና ሌብነት ይጠፋል ሚዲያ ተጠቀሙበት ሚዲያን ስሩበት ከትንሹ መንሱዴ የሆነ ነገር ውሰዱ ማለት ትፈልጋለ ይህን ሁሉ በጣም አውርች ያለ በኢትዮጵያ ወጣቶች ዙሪያ ማለት ነው ማውራት ስለፈለግ ኮይነ በእውነት አዲስ አበባ በቅን መጥቼ ስለሆነ አይቸው የመጣሁት ነገር አለ የሆነ አንዳንድ ነገሩን በእውነት እንዲ የሰው ሀገር ላይ ሄጂ ሰርቼ ደክሜ ለፍቼ እየመጣሁኝ እንዴት ነው እዚጋ ቁጭ የሚተዳደሩ ስትሉ ሌቦች ናቸው ይሰርቃሉ መኪና ሰው አቁሙ አሄድን በላይ ስልክ ይዛችሁ አትወጡም ከቤት በጣም በርካታ ችግር አለና የኢትዮጵያውያኖች ህፃናቶች ወጣቶች መንሱዴ ለእናንተ ትምህርት ሊሆን መጥተዋል ሰላም ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ዶክተር አቢ ይሄ ልጅ እንደማይተወ እርግጠኛ ነኝ በእውነት ዶክተር አቢ በርካታ ህፃናቶች አግኝተዋል ከዚህ በፊት ዶንኪ ዩቱብ ላይ ቀርቦ ማለት ነው ይሄ ልጅም እንደሚያገኘው እንግዲህ ቃል ገብቷል የሚባል ጭምጭምታ ነገር ነው ያለው ማለት ነው እንዲገናኙ ምኞቴ ነው ሰላም ውድና የተከብራችሁ የቻናል ቤተሰቦች ለዚህ ቻናል አዲስ ከሆናችሁ ሼርና ላይክ ሰብስክራይበር በማድረግ ቤተሰብ እንድትሆኑ በትህትና በአክሎት ጠይቃለሁኝ። መልካም ምኞታችሁን ለመንሱዴ በእውነት እግዚአብሔር በጥበብ እንዲያሳድገው እግዚአብሔር አምላክ ይህንን የሚጣፍጠው አንደበቱን ሳይቀይርብን እንዲያድግ በጸሎት እናስበው ሁላችንም በያለንበት ማለት ትፈልጋለሁኝ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ነገር እንዲገጥማችሁ ምኞቴ ነው ኢትዮጵያ ሀገራችንን ሰላም ያደርግልን